የጸዳ ፀሐይ ሚያምር ቢመስል ቀለሙ ድባብ በሚመስል የቀንበር ያክል ነው ሸክሙ። ስንት ሌሊት አለቀስኩ እኮ ስንት ሌሊት አለቀስኩ። በትራሴ ልብስ ላይ የእንባይን ፊደል እየነቀስኩ አምላክ ትቶኝ ሲተኛ ጭንቄን ለጣራዬ ነግሬ በለስላሳ መዳፍ ለግድግዳዬ ወግሬ እኮ ስንት ሌሊት አለቀስኩ። በቃሽ በለኝ። ይህንን አንተ ታውቃለህ? ይህንን አንተ ታውቃለህ ወይ? ልጄን አታውቅም። ብታውቅማ ዝም አትለኝም ነበር። ያኔ የሳምሶን ገድሉ የአላዛር እድሉ የብያኔ ተአምሩ ሳታሸልብ በፊት ተቀብዬ ነበረ ያኔ እንደተማርኩት። አሁን ግን በቃኝ። ውሸት ብዬ ካርኩት ለምን ይመስላል? ተናገራ ለምን ይመስላል? ጩሁና ይከፈትላችኋል ብለህ ነበር። ጮሄ ነበረ። ያንተ እጥፍ ድርብ ለዘመናት ጮኩኝ። ላንቃዬ እስኪበጠስ እያልኩኝ ማረኝ ማረኝ መቼ ወይ አልከኝ። መቼ አቤት አልከኝ። መቼ ድ መቼ እሺ እሺ እሺ፣ ካልሆነ በሩን አሳይ ወይም ጠቁመኝ። መላ ማህበር ሲመጣ ሺህ ያመጣል መላ። በስጋ በደም በአጥንት የታሰርኩ አልመስል ሰዎች ነሽ ይሉኛል የመቃብር ምስል። አሁን ግን በቃኝ በቃኝ። መብሪትማ አድጉ አድጉ። በጣም ጥሩ የሰራሽው ነገር ጥሩ ነው። አዳኞች አስተያየት ይሰጣሉ። የሚሰጡ አስተያየት ደግሞ አንቺ የበለጠ መብሪት ጥሩ ነው እና መብሪት፣ እስቲ አሁን ለአንቺ የተሰማሽ ስሜት የለም? ድምፅሽ እዚህ ጋር ያስቸግርሽ ነበር አይደለ? ቮካል ኤክሰርሳይዝ ታደርጊያለሽ ወይም የድምፅ ልምምድ ዝግጅት ታደርጊያለሽ? አታደርጊም? አንደኛ አደጋ ነው። የድምፅ ልምምድ ሳታረጊ በእንደዚህ አይነት ጩኸቱት ስትሰሪ ላንቺም ወደፊት ድምፅሽን ዳሜጅ እያረግሽ ነው የምትሄጂው። የመሰንጠቅ ሁኔታ ሊፈጠር ይችላል። የተለያዩ ችግሮች ሊያመጡብሽ ይችላሉ። ስለዚህ ኤክሰርሳይዝ ማድረግ አለብሽ። አሁን በቃ አልተገራም። ድምፅሽ በጣም ተይዟል። በቃኝ እያለሽ እኮ ነው። አንቺ እየታገልሽ ለማውጣት ትሞክሪያለሽ፣ ግን እሱ በቃኝ እያለሽ ነው አይደለ? እና ድምፅ ላይ ችግር አለ። እሱን አስቢበት። በየጊዜው ኤክሰርሳይዝ ልታደርጊ ይገባል። ከዛ ውጭ ስሜትሽ በጣም አሪፍ ነው። ስሜትሽ ላይ ደግሞ ያለኝ ጥያቄ ምንድን ነው? ራስሽን ስጭው ለካራክተሩ። ከተሰጠሽ አንቺ ለካራክተሯ ከተሰጠሽ ማልቀስ ካለብሽ መገደብ የለብሽም። አሁን ድምፅሽም እያነቀሽ ስሜቱንም በዛው እያያሹ ብትሰጪ ኖሮ አንቺ ከዛ በላይ ብዙ ስሜቶች ታሳይናለሽ። እና አትገድቢ፣ ስሜትሽን አትገድቢ። ያለው ነገር ጥሩ ነው። ድምፅ ላይ አስቢበት። እያሻሻልች ትሄጃለች ብዬ አስባለሁ። መብሪት ቆንጆ ነው፣ ጥሩ ነው። ዳንኤል የነገረች ነገር መሰረታዊ ነገሮች ናቸው። የድምፅ ችግር ድምፅሽ ላይ ደስ የሚል ትሆን አለ፣ ደስ የሚል ነገር አለ፣ ግን ማውጣት ነው የማይቻለው። ማለት ያልቻልሽ እሱን መስራት ነው። እንደውም ይሁን ወደ ለሬዲዮ የሚሆን አይነት የሚመስል ድምፅ ይሰማኛል። ዞሮ ዞሮ ግን ትሬሊንግ ማደረግ አለበት። ለየትኛውም የትወና ጉዳይ ውስጥ የፊልም የለ የሬዲዮ የለ የመድረክ ቢሆን
ስለዚህ እሱን ትሬሊንግ አድርጊበት ነው አሁን እኔም መስመርም ይሆን ጥሩ ነው እነሱ የሰጡሽ ነገር በተለይ ድምጽሽ ላይ ያው ትልቁ ነገር ነው ግን ከድምጹ ጋር አብሮ ተያይዞ ቅኝት የሚባል ጉዳይ አለ ማለት በእኛም ውስጥ ቅኝት አለ ለድምጻዊ ብቻ አይደለም ስለዚህ መጮህ አይችልም አሁን እየሄደ ቢሄድ ትንሽ ከፍ ብታረጊው ቀጥነም በጣም ሲቲቲት የሚል ነገር በጣም የሚያስጨንቅ ነገር ነው የሚሆነው ለኛም የሚያስጨንቀን ስለነበር ስለዚህ እሱ ነገር በደንብ በልምምድ ማዳበር እንደሚቻል አስባለሁ ሌላው ሐሳቡ ድንገት የተነሳበት ነገር አለ ልክ አሁን ልትጣለችና ድንገት ወደ ወሬው ከዛ የሆነ መሸጋገሪያ የሐሳቡ ካንዱ ወደ አንዱ ስሜት መሸጋገሪያ ነገር ብፈጥርለት የበለጠ ያምራል ጥሩ ስለሆነ ነው እንደዚህ የሚያወራው ሲቀጥል እንደተባለ የውሸት ሳግና ለቅሶ የውሸት ምናም ተላለች ሲትዩዋ ግን ምንም ነገር የለም እና ማልቀስ ካለባት እንደተባለ በደንብ ማልቀስ ቆንጆ ነው ለዚህ ዙር በደንብ ችግር የለም እናመሰግናለን።